በፋና ቀለማት በሳምንቱ ምን የተለየ ጉዳይ ነበረ? በሀገራችን ምን አነጋጋሪ ጉዳይ ነበረ? ስንል ለፋና ቀለማት በተለየ መልኩ እንግዳ እናዘጋጃለን። በዚህ ሳምንት ደግሞ አንድ እንግዳን ከአመታት በኋላ ወደ ቴሌቪዥን ስክሪን ይዘን መጥተናል። እድገቱና ውልደቱ በቀድሞ ወሎ ክፍለ ሀገር ደሴ ከተማ ውስጥ ነው። ይህ ሰው በኢትዮጵያ እግር ኳስ ታሪክ ከታዩ ድንቅ ተጫዋቾች መካከል ይጠቀሳል። እግር ኳስ የነፍስ ጥሪው ናት ይሉታል። ለቅዱስ ጊዮርጊስና ለኢትዮጵያ ብሔራዊ ቡድን ያላሰለሰ ያልተቆጠበ ድንቅ ስጦታውን አሳይቷል። ሙሉጌታ በ13 ዓመት የጊዮርጊስ ቆይታው በኢትዮጵያ ደረጃ 3 ጊዜ ግብ አግቢ 1977፣ 78 እና 86፣ ሁለት ጊዜ ደግሞ ኮከብ ተጫዋች 1978 እና 82 ላይ ሆኗል። በብሔራዊ ቡድን ተጠባባቂ ሳይሆን ለረጅም ዓመት የተሰለፈ ሲሆን ከቁጥር ከ90 በላይ ጨዋታዎችን ተጫውቷል። የአንድ ብዙ ይሉታል። ለአመታት ምንም አይነት አቋሙ ሳይዋዥቅ ከተጫወቱ ድንቅ ተጫዋቾች መካከል እስካሁንም ድረስ በሱ ደረጃ ምንም አቋሙ ሳይወርድ ከተጫወቱ ተጫዋቾች እኩል የሚሆን የለም ሲሉ ሙሉጌታን የሚገልጹት በርካቶች ናቸው። የልዩ እግር ኳስ ክህሎቱ የተቃራኒ ክለብ ግዙፍ ተከላካዮች ሳይቀሩ እንደሱ አይነት ፈጣንና ጎሎችን ወዲያው ኳሶችን ወደ ግብ በመቀየር ፈጣን ሰው አጋጥሞን አያውቅም ሲሉ የሚመሰክሩለት በርካቶች ናቸው። የባለ ክህሎቱ ተጫዋች ማርከሻ ናቸው የሚባሉ የተቃራኒ ቡድኑ ተጫዋቾችን በተደጋጋሚ ይመሰክሩለታል። ያለ ጊዜው እግር ኳስን አቁሟል ብለውም የሚቆጩ በጣም በርካቶች ናቸው። እንግዲህ አሸብር ወሎየውና የኳሱ ጌታ እያሉ ይጠሩታል። ሙሉጌታ ከበደ የዛሬ የፋና ቀለማት እንግዳችን ነው። እንኳን ደህና መጣ። እንኳን ደህና ቆያችሁ። ከ13 ዓመት በኋላ ነው ወደ ኢትዮጵያ የመጣው። በአጋጣሚ ፋናን በጣም ነው የማመሰግነው። ለምን አሜሪካ ነገር እያለው አንዳንድ ጊዜ ትረሳል። ያቺ ማነው ሰላማዊት ሰላማዊ ቤተሰቦቼን በሙሉ አስታውሳል። ብዙ ሰው እንደገና እንዲታወስ ስላደረገችልኝ ፋና ቴሌቪዥንን በዛ አጋጣሚ ደግሞ እንደገና አሁን ስለጠራችሁኝ በጣም ነው የማመሰግናለን። እኛም እናመሰግናለን ስላከበርከን ጭምር። እንግዲህ የአንድ ታዳጊ እድሜ ነው መቼም የቆየህበት ጊዜ። ከኖሩበት ወደ ተለቅ ካለ ከተማ ሲመጣ ግር ማለት አለ፣ አዳዲስ ስሜቶች አሉ። ደግሞ እንደ አሜሪካ ካሉ ከተሞች ደግሞ ወደዚህ ሲመጣ ደግሞ የራሱ ስሜት አለ። አዲስ አበባ እንዴት አገኘሃት ከእነዚህ ሁሉ አመታት በኋላ? እኔ አዲስ አበባን የሚገርም ነው፣ በቃ ተለውጦብኛል። እኔ ራሴ ድሮም የክፍለ ሀገር ልጅ ነኝ በደንብ ባለው፣ አሁንም ከአሜሪካ መጥቼ በጣም በቃ እንትላልብኝ፣ ከተማው ተቀያይሮብኛል። እና መቼም እኔ በተፈጥሮ ሰው ይወደኛል። እንደው እውነት ነው የምልህ አሁን ጌታ የሚባላል አሰፋ ክፍሌ፣ ጌታ እንኳ ወንድሜ ነው። አሰፋ ጌታ ዘሩ ይባላል፣ ታውቆታላችሁ። ስቴደ እኔ እና እሱ የምንለያየው በአንተ ባላገር ጎንደሬ ነህ እኔ ወለየ ይለኛል፣ አይደለም የአዲስ አበባ ልጅ ነኝ ሲለ የሚናደደው እሱ። ወንድም አለኝ። ሌላው ድሮ የጤና ቲም ማሰለጥ ሲሳይ ፈለቀ የሚባል እመኑኝ አልኩ፣ እንደመጣው እኔ ረስቼዋለሁ። እሱ እንደመጣው ጀምሮ መኪናውን በሾፌር ቁልፍ ቁጭ እያደረገ ስለብስ ምንድን ይላል ሄዶ ገዝት እና እነሱን መጀመሪያ ለማመስገን ነው። ሌላ ብዙ ማመሰግነው ሰው ይኖራል፣ ግን አሜሪካ ይሄ ኢትዮጵያ አሁን ቦታው ጠፋኝ እኮ ቤት የጠፍቶኝ እኮ ዝዞር ነበር የራሴ ቤት። ረጅም ጊዜም ነው የተለዩ ነገሮች አሉ። እንደው የአሜሪካ ቆይታ ምን ይመስል ነበረ? እስቲ ስለ ቤተሰቦች ማውራል። እሺ፣ እኔ እንግዲህ አሜሪካን ሀገር የሚገርም ነገር ነው። እኔ አሜሪካን ሀገር አንድ እህት ዘመድ የሚባል የለኝም። እዚህ 6 ወር 5 ወር ቪዛ ወስጄ ዝም ብዬ አሁን የባለቤት ዘመዶች ወንድሞች አረ አሜሪካ ሄድ ይሉኛል። አሜሪካ ስትሄድ ምንድን ነው ሰው መፈለግ አለብህ ምናምን፣ በቃ እሄዳለሁ ብዬ ታዬ የሚባል ታዬ ጉተረስ የብዙ ስፖርተኞች አባት ነው። እሱ ነው እኔ እሱ ስር ስለሆንኩ ወረቀት ምልከው እኔ ነኝ። ይሄ ላክለት፣ ይሄ ተቸግሮ ይሄ ላክለት ካልኩት ታዬ በአንድ ቀን እየጻፍኩት ታዬ በአንድ ቀን እየጻፈ በሙሉ ስፖርተኞች አሜሪካ አምጥቶስ አፓርታማ ነው የሚያኖራቸው። ተመልከች፣ ጥሩ ሰው ግርማ ጉደረስ ወንድሙም ጥሩ ሰው ናቸው። ሌላ ደግሞ እዛ የካሳንቺስ ማህበር አለ፣ ታየ ቤት የሚውሉ ለተቸገሩ የሚረዱ አንድ ስፖርተኛ ከተቸገረ እነሱ ያዋጣሉ። ያው ታየ ቤት ነው የሚውሉት። እንደነሱ አይነት ጥሩ ጥሩ ሰው አለ። ሌሎችም አሉ፣ እነ ትግራዩ የሚባሉ
እኔ አሜሪካ ጀማ ምን ታያለ ምን ምኖር እሱ ጋር ብዙ ሰው ስለሚያቀቀና ስለሚያቀኝ ወደኛላ በማሹም አሉ ትግራይ የሚባል በተለይ አንድ ትግሬ ያለ አውቄ በፖለቲካ ከታማኝ ጋር ይጣሉብኛል የኔ ግን ትግራይ ወንድሜ ነው ታማኝም ነግረዋለሁ እና አሜሪካ ለኔ ምንም ናቲስ ካገሬ ሰውታ እያለቀሰች እንዳጠፈ ሰው መውደድ ይስጥብላኛል ወንጆ ምርቃን ነው ደርሷል ደርሷል በብዙ ሰው መወደድ በተለይ ደግሞ ኢትዮጵያ ህዝብ በጣም ኳስ ይወዳል ይመስለኛል የልቡ አልሞላለትም እንጂ በደንብ የሚወድ ይመስለኛል እንዳንተ ደግሞ በጣም ብዙ ሰው የሚወደው ሰው ምን አይነት ስሜት ነው ያለው በብዙ ሰው መወደድ የህዝብ ፍቅር ትጨነቂያለሽ እኔ አሁን ተጨነቂያለሁ ይሄን ሰው በየርኩ በወጣው በሳት ፎቶን እንሰሙልኝ አንዳንዱ ግሬ ላይ ወድቃል እንዴ አሁን ተናንትና አቀባበል እየተደረገልኝ እንደገና ስቴዶ ያሁሉ ህዝብ እየጠፈረ እኔ ምንድን ነኝ ጊዮርጊስ መጫወቴን ያወቁት ግን እኔ ኳስ መጫወቴን ማቀው በ80 ዓመተ ምህረት መካከለኛው ምስራቅ ዋንጫ ስንበል እንዴ ሰው አያቀኝም ማለት ነው ከዛ በፊት ማለት በየመንገዱ በየርኩበት የሙልጌታ ሙልጌታ ከበደ ሰው ሁሉ ይወጣል መኪና ማቆማ መሰጠ እንዴ እኔ ዛሬ ነው 80 ነው እንዴ ተጫውቁ አሁን ደሞ ሳቁ አሁን ስመጣ የሚገርም ነው እንዶ ዘው ሲያገኝ አሁን ሆቴል ይመጥቶ ሙልጌታን ይሉኛል መጥቶ ሲስሙ ታለቅሳለሁ አዎ የሰው ወደ ዲስት ነው አዎ እኔ አንደኛ ለሰው እመነኛ እመኛልኩ አሁን ምን እናገራለሁ እናንተ ፊት ብዙ ነው ስፖርተኛ ማውጣው እኔ ነኝ ለምሳሌ አንዱ መንግስቱ ሲን የሚባል ኤሌን ያለ እኔ ነኝ የራሴ ወረቀት የመጣው ያን ወረቀት መልሼ ለሱ ካላካቸዋል መጣም ስል ሁለታችን ላኩ አምባሲ ላኩትሱ ኃይሌ የወንድሜ ነው ኃይሌ ካሴ ለኔ ወንድሜ ነው በኳስ ግን በኳስ ሊበልጣው አይችልም እኔ ይሰማለሁ እቺ ደስላል ግን ያው የሰው ፍቅር ስላነሳን በዛው በምትጫወትበት ጊዜ በጣም በሚደንቅ ሁኔታ በሙልጌታ ስም የትም ሄዶ ምግብ መብላት ይችላል የትም ሄዶ መጠጣት መዝናናት ይችላል ብር መበደርም ይችላል የትም ሰፈር ይባላል ይሄ ነው እኮ አልኩ ይሄኔ ነው እዚህ መኖር የነበረብህ አንተ እየሄድን የሰሞኑን አይ እኔ አሜሪካ ሄድኩት ሊጀንስ ለማመፒ ነው እንጂ እኔ እዚህ መኖር ይችላል ሁለተኛ ከአሜሪካ ሄጃለሁ በመጀመሪያ ኳስ ተጫውቼ እዛ ዋንጫ በለው በጋጣሚ ጋሽ መሐመድን አገኘሁት አንድ ቦታ ላይ አንተ እሱን ሄዳረኝ እዚህ ምን አባክ ነው እዚህ ቀረው እቺን ፓርኪንግ ስራ እዛ ጊዜ ፍራንክ ይገኝ እቺን ለመርሽ እንደ ያለኝ አይሮሽ ማምብር ምናምን ስል አብነት ትንሽ ፍራንክ ሰጣትና ብዙ ፍራንክ ከተሰጠው ነፍሱን ማረግ የታቸው ዱላ ብር ሰጥቶ ቬጋስ ሄዶ ብሩ ተበልቷል ያቃል ጋሽ ማምብርና ትንሽ ፍራንክ ሰጣትና ለልጅቷ ልብስ ገዝታ አገሯ ትግባ ከዛ በኋላ እኔ ያረግላታለሁ ለጋሽ ማምብር አብነትም ላንዶ አቃሉ እንትላለ ሰጠኝ አሜሪካ ኢትዮጵያ ገባው ማለት ነው ከዛ በኋላ ልጅን ትንሽ አመመብኝ ጋሽ ማምብር ለኔ ይረዳይ ነበር አብነት መቼም አብነት ምርቃትማ ደርሷል በደንብ ደርሷል ደርሷል ስትወጣት መርቀናል እንዳትረሳ ያብዛኛው የጊዮርጊስ ደጋፊዎች ከመርካቶ አካባቢ ነበር የሚመጡት ይባላል በእናንተ ጊዜ እና ማስቲካ በደንብ ይወረወራል አብዛኛውን የሚለቅመው ደግሞ ሙሉጌታ ነው አሉ መቼም አንድ ማስቲካ ነው ባንድ የሚታኘከው ምንድነው የምታረገው የተቀረው ለሁሉ አከፋፈላል ለውላ ከበላለው አንድ ታሪክ አለ እዚህ ላይ እሺ ሁልጊዜ ድሮ ኮሎስ መጣ ወሎ ምርጥ መተን ከወጣት ሁሉ ጋር ልንጫወት ቃኛው ሻለቃ ሆቴል ነው ያረፍ ነው በስ ደሴ ህንጻ ያለ ቃኛው ሻለቃ ፎቅ ላይ ነው አልጋ ያዝነውና ታች ሰው ዝናይ እንደ ብርቅ ብራቃችን ሁሉ እንትል ነበር ሊስትሮ ልጅ አለ እዛ ሊስትሮ ልጅ ጫማ ያንጠርጓል አሁን ወሎ ምርትች ጊዮርጊስ ገባ ያ ልጅ ጊዮርጊስ ቀንደኛ ትብዙ ሁሉ ጊዜ በቀዳዳው አንድ አንድ ባኮ ማስቲካ ሙሌ ይብሎ ጣል ያደርጋል ለጥጮች ይያከፋፈል አንድ ቀን ይሄ ኃይሌ ካስዬ እኔ ኃይሌና እዚ አዲስ አበባ ስገባ እኔ 8015 ነው የገዛው ኃይሌ ማርቸዲስ ነው በሱ ነው የሚሄደው እና ካራምቡላ እንጫወት ይለኛል ቃኛው ሸለቃ ሆቴል ፊት ለፊት ካራምቡላ ግድ እንጫወት ይለኛል እሺ ብዬ ስኔ ካራምቡላው ተይዟል ኃይሌ በቃ ጣብቅ ወረፋልኩና ቃኛው ሸለቀ ፊል ለፊት ሊስትሮል እዛ ጫማን ያስጠርኩ እንዳል ይጎርክ ጥብቅ ቀኛት ወዙ ያ ማስኬ ሚስቴል ይጅኩ እኔ አላቀው መጥ ነው ጉሮግ ሸናሸራ መድን ጊዮርጊስ ነው አላ ልጅ እየጠረገ ምን ይላል
ትናንትና ለወለየው በእጅ አልተደረገለትም ቁመዋል ለወለየው ቁመዋል ሲለኝ እና ተናልኩና እንዲህ ስለው ይህን ስመጣ ወደኋላ ወደድ። ያ ሁሉ ጉራጆችም ሊስትሩ አነሱ ሊመቱኝ፣ ግርግር ተፈጠረ። በኋላ ኃይሌ እዛ መጣና ልጁን ያውቀዋል ኃይሌ ምን ልታደርጉት ነው አለችው። ማሰባችሁ ኃይሌ ለመምታት ማሰባችሁ እኮ ነው የከበደኝ አለው። አንተ አለው ማን ነው ያለው? አላቀውም አላቀውም አለ። ይሄ እኮ ሙልጌታ ከበደ ነው ሲሉት ጠዋጣ ወደ ላይ ሩጬ ሙልጌታ ማስቲካ የሚሰጥ ነው ሲል እቅፍ ሳደርገው ያ ሁሉ መጥተው ሙሉዬ ይቅርታ አድርግልን ምናምን። እሱ እኮ ይህን ስላለ ነው ይቅርታ እኔም እናንተን አድርጉት። ወደ ኋላ ልውሰድ። 1980 ላይ የመካከለኛውና ምስራቅ አፍሪካ ዋንጫን ከበላችሁ በኋላ ያው የክብር ግብዣ መንግስቱ ኃይለማርያም በተገኙበት ነበር እና ከኮሎኔል መንግስቱ ኃይለማርያም ጋር ትንሽ ነገር አወራችሁና አንድ የሆነ ነገር አወጋችሁ ጠየቅክም ተብሎ ይወራል። እንተው ምንድን ነው? ቤተ መንግስት ንገባ ሁሉንም መንግስቱ ያው በእንትል ነው ፕሮቶኮሉ በመናምን ነው። እኔ ከብራኑ ባይቃኝ ጓድብራ እሱ ጋር ይያወራ የሱ አባት የኛ ቀን ጠኛ ይጉልክ ስፖዞ ናቸው ወንዱም ምን የኛ ትፎዞ እንደሆነ አቀዋል እና ብራኑ ጋር ይያወራው ሊቀመንበሩ የዞሩ ነነጋሽን ያነጋግራሉ። ሌሎችን ተጫዋቾች እዛ ሲሉ አሃ ይሄ ነገር ያመልጠኝ ነው ጓድብራኑ ይቅርታ አድርግልኝ ቆይ ጓድ ሊቀመንበር ፈልገዋል አልኩ። እዛ ሲሄድ ሞቅ አድርግ ያለው ደግሞ ይሄ እሱ ሳይመጣ ጋብዙልኝ ብሏል። አርፍዶ ነው የመጣ ዝም ብለን ያገኘነውን ጠጥተን ሞቅ ብሎኛል። እዛ ስደርስ መጣ። አንተ ወለየ ሆነ አለኝ። ሙልጌታ ከበደ ነው አለኝ። ወለቀምበር በቃ አመሰግን ትላለኝ። አደነቅ አንተ ሀገርን ማትቀዳ ስቱ ሲጠፋ ማትቀድ ምናምን አገርን ወዳል ይሰፋል አንተ ትልቅ ክብር አለ ምናምን እንዲ ጓርሊ ከምበር እንዲ ዝብትለኝ ነው ማለት። እኔ በየሆቴሉ እየሄድኩ ነው የምኖረው ምን አለ። ይሄን ጥያቄ ደግሞ ጋሽ መሐመድ ምን ጠይቆኛል አንድ ቀን ሂልተን ጠርቶኝ ሙልጌታ የሁሉ ህዝብ ገቢ ስንት ነው አለ። 400 ብር ምን ያስቴዶም የኔ መስለዋል የሚገባው ህዝብ ለኛ የሚሰጠን መስሎታ እንደ ኢንተርናሽናል እንደ ለው ጋር እኔ 400 ብር ነው እንጂ ስለ ጋሽ መሐመድ ዝን ብሎ ለቆል ሊቀ መንበርም እንዴት ቤት የላችሁ ምናምን ጓድ ግርማና አሉ። እንዴት ነው ቤት የሌላችሁ ለምን መሬት አልሰጣችሁ ምናምን አሉ። አይ እንደዚህ ባስቸኳይ እንዲሰጣችሁ ብሎ ባስቸኳይ ይሰጣችሁ ብሎ አንደኛ ደረጃ ብሎናል። አንደኛ ደረጃ እዛ ጊዜ ቦሌ ነው እጭን ይያለሁ ነገ እኮ አልነጋም ማታው ነው ሄድን ቴሌቪዥን እጭን እና 5000 ባንክ ስንሄድ ከተማው ስንከፍ ዘረዘሩት ይለናል። 5000 እዛ ጊዜ እኮ ብዙ ነው 5 ሚሊዮን ነው። ከዛ የበለጠ ያገኘን የህዝብ ፍቅር መዘጋጃ ቤት ጧት 7 ልጅ ተመራርጠን ሄደን መዘጋጃ ቤት ገና ከባሳችን ስንወርድ ሰራተኛው ወጣ ተቀላል እኛን ሰላም ለመንካት እንደ ጋርድ ሰው ጠብቆ ነው ሰውየው ጋር ይገባል። ባስቸኳይ ይሰጣችሁ ስለተባለ ተሰጠን። ያሁን ቦሌ ሰርቼ ኖራል። ደግ ጊዜ አንዳንድ አመት በጣም እድለኛ ያደርጋል። ጥሩ ስሜት እንዲፈጠር እዛ ጊዜ ህዝቡ እንዲዋድ ያልወሰዱ ነበሩ። ግን እሱ ላይ እንደው መሬት አንወስድም ያሉ ነበሩ ይባላል። ለዛኔ ከናንተ ጋር እንዴ መሬት ለመሰለ የተጠየቀው ሰው ፌዴሬሽኑ እሱም ዝርዝር ሲላክ 30 ምናምን አድርገው ነው የላኩት። 37 ከለከለ 7 ሰው ብቻ ፔስቶች ሁሉ ወስዷል ሁሉ ሽጦ ነው። እኔ ግን የዛኔ ሰው እኔና ዳኛቸው መሬቱን ያው ቤት መስሪያው ስለከበዳቸው መሬቱን አልወስዳሉም ይል ነበር። አይ ወስዶ ወስዷል ግማሽ ሽጧል። ከሄ ነው ረፈው። 1975 ላይ ከተወለድክበት አካባቢ እንደው ስምህ ከገነነበት ከምትወድበት በተለያየ ምክንያት ተመርጠህ ወደዚህ ወደ አዲስ አበባ እንድትመጣ ከተደረገ በኋላ ቤተሰብ ሞቅ ድብልቅ አድርጎ ሸኘ። ከዛው ልትመጣ ስትል አየለ በልውረድ ተባልክና ከአውቶቡስ ፖሊስ አስወረደ። ምንድን ነው ሆነው? መጀመሪያ በጣም ነው ማመስግንሽ እረስቸው ነው። እኔ ሞት አልኩ። ማንንም ሰው ሙልጌታ ከበደ ብሎኝ አያውቅም። ወለየው ነው የሚል ሁሉ ሰው ሙልጌታ ወለየው
እዚህ ስቴዲየም ሙልጌታ ወልደየ ነው። ሙልጌታ ከበደ ብሎን ይሰምች ያባቲን ረስተውታል። ግን የሚገርምሽ ነገር ወሎስ ደሴ ለኔ ቦታ መስጠት ለምን ማይሰጡ ማለክ ሶለስ ወልደየ አሁን አሜሪካ ነገር ወልደየ እዚህ ያለው ነው የሚሉት። አሁን ዛዲ ሰባስ ወሎን በኳስ ያስጠራሁት እኔ ነኝ። ጉራ አይደለም ሙታል። አዎ ከኔ የበለጠ የተጫወተ የለም። ጓደኞቼ እና ቢሻ ነሚክ ነቢኒ ምናምን እያስተባበር ወሎ እኮ አንደኛ ሆነናል። ታዲያ ያን ለምን ያስወረዱ? ምን ምክንያት ወረድክ ከባሱ? እሺ መጨረሻ በቃ የሴትዮዋን ታሪክ መጨረሻ በቃ እንትላልኩ በቃ ብሔራዊ አልተቻልንም። በእኛ ጊዜ ወሎ ለብሔራዊ ቡድን ባስቸኳይና ተባልኩ። ማታ እኮ ካሰብ ገብቼ ነው። ማታ አሰብ ዋንጫ በልተን ስንገባ ካሰብ ስንመጣን ማታ ናዶ ዘካሪያስ የሚባል ጓድ ጌታቸው የሚባል ነፍሳቸው በጣም ጥሩ ሰው ነው። ወርቅ ተሸለም በፊትም ቀለበት ተሸለም ያለው ምናምን በቃ ማታ ራት ቢራ እየጠጣን እንዳለ ስፖርት ኮሚሽን ሰራተኛ ይመጣል። ሙልጌታ ነገ አዲስ አበባ ገብተን እንድታደር ውጭ አገር ጨዋታ አላችሁ አለኝ። እሺ ኦኬ ብር የለኝ ብሬን በኮንትሮባንድ ጨርሼዋለሁ። እቃ ገዛዝቼ ለእናቴም ለቤት ጠዋት በቃ ሄድኩኝ። ተስፋዬ ሸዋል ይባላል ኮሚሽነሩ። በቃ እኔ ኢትዮጵያ ቡድን ልሄድ ነው ብር የለኝም ብር ስጠው ብለኋለ ጓድ ጌታቸው። በቃ 500 ብር ይሰጠው ተባለ። 500 ብር ተሰጠኝ። እኪስ እናቴ ደግሞ ልጄ ብር የለኝም እንካ 50 ብር ውሰድና ወንድ ሚስት እዛ አዲስ አበባ ነች። እሺ 550 ያዝኩ። ትንሽ ወንድሜ ያሁን ተፈሪ ያለ ጅዳ ነው 10 ብር ስለሸኘኝ እንካ 540ውን ይዤ ገባሁ። አንበሳ አውቶቡስ ወረቀት አለኝ። ሙልጌታ ከበደ ለኢትዮጵያ ቡድን ተመርጦ በሄደበት ትብብር ይደረግለት ምናምን እሷን ኪሴ ውስጥ ይዣል። ገና ባንስ አንበሳ አውቶቡስ ገባሁ ማለት ነው። ገባው ቁጭ ስል አንዲት ልጅ መጣ አጠገቤ ቁጭ አለች። እሷስ የአዲስ አበባ ልጅ ነች። ደሴ ግን ቤተሰቦች አሉ። እንደውም ሙልጌታ አይደል አለች። እንደው ትናንት ያ ሁሉ ህዝብ ሲቀበል የደሴ ህዝብ ምን ተሰማ አለች። አይ ለምጄዋለሁ፣ አንድ ሶስት ዓመት ተከታታይ ስለበላ ለምጄዋለሁ ምናምን። አሁን ጉራዬ መጎረር ጀምሮ ምን እላታለሁ እኔ። የምሄደው እኮ ጅቡቲ ነው። ውጭ ሀገር ሊሄድ ኢትዮጵያ ነው ጅቡቲ ከሆነ ብዙ ጊዜ ሱዳን ጅቡቲ ማለት ዱብቲ አሳይታ እኛ ሀገር ማለት አውቃቸዋለሁ። ሰው እዛም ያና ጉራሉ በቃ አወራታለሁ እንደዚህ ነኝ ምናምን አለ። ከዛ ልክ ኮምቦልቻ ላይ ውረዱ ተባለ። ወንድ ወንድ ሴት አይወርድም። መታወቂያ ምናምን አሳይተ ተፈትሸ ትገባለ። ገባል። አሁን ይሄ አሁንም ጉራዬና አለቅም ስንል ልክ ካርጉ ላይ ስንደርስ ዋያ ዋያው ይላል አንድ ሰውዬ። ብሬን ወሰዱት ከቦርሳዬ፣ ቦርሳዬን ወሰዱብኝ፣ ወየው ወየው ሲል ሹፌሩ ጠቀለለውና አቆም። ጠቅላላ እየወረዱ እንፈትሻለን ኪሳለ። እሺ አለ። ከኔ አራት አምስተኛው ላይ ነው ሶስተኛው ላይ ውረዱ ተባለ። ወረዱ። ደገመ ውረዱ። እኔ በተፈጥሮ እንትል ነኝ። 500 ብሏል ደግሞ ኪሴ 540 ብር አለ። በቃ ይሄ እኔ ገና ውረዱ ሳይ ላቤ ጣበጠበት። ውረዱ ሲል አልወርድም አልኩኝ። በቃ ግቡ፣ ሌባው ተገኝቷል። አታዩም? እንዲህ አለ። አታዩም? ያደረገውን ወርቅ ይሄ ማጅራቱ፣ ይሄ ወርቁ፣ ይሄ ሁሉ፣ ይሄ እኮ የደሴን ልጅ የደሴን ህዝብ የሰረቀ ነው ምናምን አለ። እንዴ ሹፌሩማ ይፎክራል። ስማ አብረን እንጥልሃለን ይለኛል። ስማ ስነ ስርዓት ያዝ አንተም። በቃ ሌባው ተገኝቷል ተብሎ ገባል። ልክ ኬሚሴ ኬላ ፖሊሶች ኬላ የሚቆሙበት እንዲህ አውቶቡሱን አስገባው። ለምን እንደ አስገባ ሲሉት ሌባ ይዤ መጥቼ ነው። ከዛ ይዞኝ ወረዱ። ስወርድ እዛ ኬሚሴ ያሉት ፊናንሶች የኔ ሀገር ልጆች አሉ አማረ ምናምን ማታ ሙልዬ ብለው ማታ በቴሌ በሬዲዮ ሰማን ለኢትዮጵያ ቡድን ልትሄድ ነው ምናምን ልሄድ ነው ይሄ ለሌብነት ነው አለ እንዴ ብሎ ምናምን በቃ ግብ ግብ እያያዛሉ። መቶ አለቃው ወጣና ና ምናምን ጸጥ እሱን ቀበቶና አስፍታችሁ አስገቡታላችሁ አለ። እኔ አልኩት ቁጭ በለ ወንበር ላይ አወጣውና ያን ወረቀት ሰጠሁት።
ሹፌሩ በጀርባው ነው ያነባል። ሙልኬታ ከበደ ይላል ሰውየው ደንገጠ አዛዡ ያ ሹፌሩ ወይ ወይ ትናንትና አሰብ በሙልኬታ ስም ነበር እስኪ ስጠጣ ያደርኩ ረዳቱም እኔም እኮ ጠጥቻለሁ ሊመጥኝ ነበር ከዛ እቃው ተገኘ ደማ ያገና በባሱ እንዴት ከረዳል ሂዶ ፊናንሶች አውጥቶ ይዞት መጣ ሲቆጠር የሰውየው ብር እኔ 510 ምናምን እኔ 540 ብር አለ እሱ 500 ነው ያለ ለምን በትክክል አልተነገርከም ብሎ መታሰራልበት ሲሉ ሞታል አልኩኝ ነው እሱ ጠፍቶት ግን አውቶቡስ ውስጥ ይናቲ እድርተኞች አንድ 56 ሴቶች አሉ እሚገርም ከዛስ አንድ ሽማግሌ ሰውዬ ደግሞ ይወርዱብኛል ይሄ ሶስዲ ያለው ሌባ ያገረችን ያሰነ ከዛኒ ምንም አላልኩ በጣም አዝናይ ነው ግን ወደ ጊዮርጊስ ደሞ ማለት እሺ ባስ ውስጥ ገብቼ አለቀስኩ ስሙ መጀመሪያ እርሶ ትልቅ ሰውት እኔ እናቴ ጥሩዬ ቆንጥጣን ያሰደገች አንድ ሰው ታላቀና አክብር ብለ እርሶ አሁን እንደሰደቡት ብመታውት አልያዝም አልኳቸው ብመታውት ግን አልናገሩት አፎን ጸጥ ያልኩ አሁን በኋላ እናንተ እናቴ የጥሩዬ ፈለገ ልጅኝ እኔ ሌባና ይሄናት መስክሩልኝም ነበር እስከምትሉ እናቴ ከናንተ ማህበር ትወጣለች አልኳቸው ሌላው እኔ ወሎ ነውክዬ ኢትዮጵያ ነውክዬ እኮ ውጭ አገር ልሄድ የእናንተ ልጆች እንደኔ ሰርተዋል ተጫውተዋል ብዬ አለቀስኩ ሳለቅሰው ሁሉ ራሱ ለቅሶ ጀመረ ላል በጣም ደስ የሚል ታሪክ ነው ወደ ጊዮርጊስ ልመልስ ያልኩ ያው ጊዮርጊስ ውስጥ ከሌላ ክለብ አልጫወትኩም ያው ዛው ወሎ ነበር ከዛ ቀጥታ ጊዮርጊስ ነው ብዙን ጊዜ ከዛ በራይ ቡድኑ ላይ ነው ግን በወቅቱ ጊዮርጊስ በጣም ሀብታም ከሚባሉ ክለቦች መካከል አልነበረም ብዙም ከሚከፍሉም አልነበረም እና እንደ መከላከያ ያሉ ክለቦች ደግሞ ደና ይከፍሉ ነበር ይባላል በወቅቱ እና ምንድነው ምክንያቱ ይላሉ ብዙ ሰዎች ለምሳሌ ጊዮርጊስ ብዙ ሰው አኔ መርካቶ ግሄድ ኳልኩ ማልኩ መርካቶ ሙልጌታ ገባ ከተባለ የፈለኩት ንቀባው ስለስክፍሉ ፍቅር አለዋ ሁለተኛ ቲሙ እንደው በቤተክርስቲያን በምን ይላሉ ፍቅር አለው ህዝቡ ተጫዋቾች እኔ አንድ ቀን ጊዮርጊስ ውስጥ ሰድቦኝ ሰው ያቀም መትቻል አቀም ፍቅር አለን ህዝቡ መርካቶ ሙልጌታ ይሄ ሙልጌታ ያተ ወለየ በዛ ሄደ ምናምን ይባላል ወለየ በዛ ሄደ እቃ ይሰጡናል እና ከደሞዝ በላይ የሰው ፍቅር ስላለ ደሞ አንደኛ ብዙ ቲፎዞ ያለን እኛ ነን ማንንም እኛን የሚያክል ቲፎዞ የለም አሁን ነው ቡና ምናምን ያየሁት እንጂ ድሮ እንደው የሚፎካከረ ጦሩ እና እንጂ ጊዮርጊስ ብዙ እኔ ሌላው ቲም እኔ ደሞዝ 400 ብር ነው ግን 1000 ብር ቢሰጠኝ ከጊዮርጊስ ያለነት ፍቅር እኔ ብዙ ቲም ነበር የሚጠይቀኝ ግን እኔ የምወደው ጊዮርጊስ ረጅም ጊዜ በባዶ እግር ተጫወትክ በኖርክበት በተወለድክበት አካባቢ ደግሞ መቼም የሰው ድሉ አይታወቅም ወደ አዲስ አበባ መጣ እዚም ደግሞ በባዶ እግር ካልተጫወትኩ አልክ በባዶ እግር መጫወት ምን የተለየ ነገር ኖሮት ነው አይደለም እዛ ኢትዮጵያ ነው የምጫወተው ኳስ እዚህ እንኳን አዲስ አበባ ከመጣ አንዴ ሁሉ ጊዜ ፈራጥኝ ተሰለጠለሽ እዛ አዲስ አበባ ከገባውማ ታቂታ ተሰጥቶኛል እዛ ግን በሸራ ይክሽራው ካለቀስ በምን ሄዳለሁ ስለዚህ በእግር እየተጫወትኩ በሸራውንም ተይደው ሜዳ ላይ በስንቃታለ እንደዚህ ነው ቻት ድሮም ጠንካራ ነኝ እኔ ሙቻልኩሽ አሁን 13 14 አመስጫው እስካው ጓደኛ አሁን ወንድሜ ማለት ነው ኃይሌ ካሴ እግሩን ይላል እኔ ሲያው እንቲ እኔ ነኝ ስታውት ኩነሱ አራት አመት አልተጫወት ይሰማል ያው ይገለኛል ማታ እኔ እስካው ሙታልኩ ባሳያችሁ ምን እግሬ የተጎዳ ያለ ሲጫውስ ያው እንዴ ሰውዬ ብረት ነው አይደለም የደስ ያሬራው አለ ተጻፈልን ነው ላይቻው እንደ ቀድሞ አይነት ታሪክ ከዚህ በፊትም እንዳጋጣሚ ያንገት አብል ሰርቆኛል ዘርፎኛል ብላ ተከሰ ነበር ነው በጣም እስቲ ንገረን በጣም የቴዲ አፍሮ አባት ናቸው ፖሊስ ፕሮግራም የሚያዘጋጁት መሰለኝ አንድ ቀን ጧት ሬዲዮ ስከፍ የፖሊስ ፕሮግራም ወድ ነበር ሙልጌታ ከበደ የሴት ዩዋን ወርቅ ወስዶባት ሄደ ከፒያሳ ምናምን አሉ ተነገጥኩ በቃ ደማጋጣሚ ካሊድ የሚባል ከሳውዲ አረቢያ መጥቶ ነበር ጓደኛ መኪና ይዘናል ፍለጋ ሴት ስንፈልግ አገኘናት ሰላም ሰላም አለ ሰላም
እኔ ማነኝ አልኳት። አራላቀም እሱ ካሊድ ባላለው ብሎ ተዋወቃት። ቁጫል ምንድን ነው ሽው አላት። ሙልጌታ ከበደ ነው ወርቅ ነው ሰደው ማታ አብረን አድረ ምናምን። እኔ እኮ ገነት ሆቴል ነኝ። ማን ነው የሚያደርገው? ሙልጌታ እና ምን ወሰደብሽ? ወርቅ ያንገቴና ብል ምናምን እና ፖሊስ ፕሮግራም ተላልፏል። የኔ ጓደኛ ከሳውዲ የመጣው ወርቅ ይዟል። በቀጣ ሰምቶ ነው ተዘጋጅተና ወርቁን ልስጥሽ። ይሄ ነው ሙልጌታ ከበደ። ኧረ ሙልጌ ይሄማ ይሄ አይደለም ይሄ አይደለም ሌላ እሱን የሚመስል ነው የወሰደብኝ አለች። ያ ልጅ አወጣና እንቺ ያውልሽ ወርቅ የወንድሜን ስም ስላጠፋሽ ግን እንደው ይቅርታ፣ እንደው እግሬ ላይ ወደቀች። እንደው እኔ ደግሞ እንደዛ ጊዜ ጊዮርጊስ አንደኛ ተጫዋቹ ኘ ፒያሳ ሴገር ላድር እንዴ እንዴት ይሆናል? ያ ሁሉ ህዝብ ነገ እኮ እኔ ነው የሚጠብቀው። ውጤት ካላመጣሁለት ሰው ፊቱን እንዲህ ነው የሚሸሽ እና ያላደረግኩትን ነገር በሬዲዮ በፖሊስ ፕሮግራም በምን ሙሉጌታ እንገና ስህተት አልሰራም ምናምን ተብዬ እንገና እንትናለ። መቼም ሁሌም ፋሲካ አይሆንም አለ አይደል? ስቅለት ደግሞ አንዳንዴ አርባ አርባ አለች አንዳንዴ ጊዜ እና እንደው ዝም ብለህ ስታስበው ወደኋላ እንደው ሚቆጭህ ይሄ ባይሆን ኖሮ የምትለው ነገር አለ? እንደው የሚገርምሽ ነገር ነው ይሄ። እኔ 13 ዓመት ተጫውኩት ይሄ ብዬ ከ13 ዓመት እኮ አንድ ቀን ወይ ምናምን ዋንጫ ትቻላቀም አስመራ ሂጄ አሁን ለምሳሌ ጓድ ሊቀመንበር አስመራ ተጫዋቾች ይሄዳሉ፣ መድን ይሄዳል። የዛ ጊዜ መሰለሽ አስመራ ለብቻው ነው፣ ጦሩ ኃይለኛ ነው። ሲሄድ ጦሩ ከተሸነፈ ኢትዮጵያ እንደተሸነፈ ይሄ ክለብ ከሄደ ከተሸነፈ ኢትዮጵያ እንደ በቃ ይናደዳል። በኋላ መንግስቱ ኃይለ ማርያም አሉ ተናዶ እንዴ ቤድ አየር ኃይል ተሸነፈ፣ መድን ሄደ ተሸነፈ ምናምን። በኋላ አሉ እኛ ደግሞ እረፍታችን ሰዓት ደርሷል፣ እስቲ ጊዮርጊስን ላኩት ብሎ በሚኒስትር እኛ ደግሞ በቃ ጨርሰናል። እኔም ደሴ ለሚሄድ ማስበው ሶደሬ ዋንጫ ጠቅለልን በልተናል። እና ጌት ጌዘር ተብሎ ሸዋን ጊዜ ይወዳል እንደዚህ ፈን ነው ሂደን ሶደሬ በቃ በግ ተገዝቷል፣ ቢራ ጭነናል። ግማሹ ቢራው እዛ ሳይደርስ አልቋል። ሸዋን ጊዜ መጠጥ ምናምን አይወድም። እና እኛ ቆራዩን እየተደበቅን ጠጥተን ሶደሬ ገባ። ጭፈራረግ ማታ ልክ መሀል ላይ ሸዋን ግዛው ስልክ ተጠርቶ ሄዷል። ሪሴፕሽን ሲሄድ መጣና ሙዚቃውን አጠፋው። መጀመር ዳይ መጠጥ የምጠጣ በሙሉ አቁም አሉ። ለምን? አሁን ሂደ ማታውኑ አስመራ እንገባለናል። እንዴ ትሬኒንግ ሳንሰራ? በጣም መንግስቱ ኃይለማርያም ነው ያዘዘው። ምንም መልስ አልፈልግም። ተነሳስተን ሀይሌ ካሴ ለሊት አስነስቶ እዛው ፔቲጎል ምናምን አጫወተና ልብሳችን ለባብሰን አስመራ ገባን። አስመራ ወይ ህዝቡ ያቀባበሉ ገባን። መጀመሪያ ኤሌክትሪክ የሚባል ጋር ነው የተጫወተው። ሜዳውን አላወቅኩትም እኔ ሳባ ስትሄደው ነው። ይችን ትንሽ ሜዳ ነች። እንደተጫወት አንድ ለአንድ ወጣን። ጦሩ አበደ። ሙልጌታ ሶደሬ ስትዝናና ምሽተህ አሰደብክህን ምናምን አሉ። ሀይሌ ካሴ ጠዋት ደግሞ ሌሊት አስነስቶ እዛ ሳባ ስትሄዱ ሜዳዋን ለመልመድ ጌም አደረግ ሰው ሲያይ እንዴት እነዚህ ትናንትና ተጫውተው እንደዚህ ሆነ? ነገ ከአዶሊስ የከተማው ቲም ነው ዳ ይገባል። ያስኳቸዋል ጓደኞች እየሰጡ ገብርኤል ልጅ ይስጠኝ። ሁለት ጎል አገባሁባቸውና ሁለት ለባዶ አሸነፍ። ጦሩ እየጨፈረ ከተማውን ቀውጥ ያደርግ። አንዳንዶቹ ተናደው ቡና ቤታቸውን ዘግተዋል። ጦሩ ስለበዛ እዛ አሁን እኛ መንግስቱ ኃይለማርያም ያለን ሁለት ጨዋታ ነው ጨርሰናል። አለኝ አንጫወትም አለው ሸዋል ሴትዮዋ ወይዘሮ ጸጋ ስራ አስኪያጇ ስለነበረች ለመነች። አይ ፌዴሬሽኑ ያነጋግረ 5500 ብር ይስጠን እንጂ አንጫወትም አለ። ፌዴሬሽኑ 500 እንዴ 1800 ብሎ አልሰጠን ብሎ በቦርሳው ይዞ መጥቶ 5500 ሰጠን። እንጫወታለን ከአስመራ ጫማ ጋር እንጫወት። ጫማ እዚህ ደግሞ አዲስ አበባ መጥቶ ጥሎ ማለፍ እንትል በልቷል። የጫማ ተጫዋች እንትል ብሎ ፎክረዋል። እንደዚህ ግማሹ ለእኔ እየደወሉ አንጫወት ብሎ ይሏል። ለምን እነሱ ከድሬዳዋ ጠግበው መጥተዋል። እንጫወታለን አልኩ። አታምኝኝም። ስቴዲየሙን ሶስቱን ጎል አገባሁኝ። ስቴዲየሙ ቀውጥ የሆነ ልክ አብሳ 5 ደቂቃ ሲቀር ቀየረኝ አሰልጣኝ። ስቴዲየም ስወጣ ህዝቡ 6ቱን ጎል አገባሁኝ። ከተማው ቀውጥ የሆነ በቃ የዛ ጊዜ መጨረሻ ያገኘው ሰዓት
አስራ ምናምን ሮመር ይሄ ምናምን ሰዓት ጊዜ ቡና ወደዛ ስንሄድ በጊዜ ወጣሉ ያለውን ነው የሚሰጥሽ። በቃ ተዘደስቱ ያቅፈናል። ተደግኖ በር ምን ይሄደው ተደግኖ በታንክ በሆቴ አስመራ። ከዛ በገጠም ጀነራል ሴን ጠርቶኝ ንሻሸለም እንደው ከሙልጌታ ጋር ጨዋታ ጀምሮ አያልቅም። በጣም የማይጠገቡ ጨዋታዎች ነው ያሉት። እውነቱን ለመናገር ካንተ ጋር ግን ካለን ሰዓት አንጻር አንድ ጥያቄ ብቻ እናንሳና እንጨርስ። እዛ ስቴዲየም እየተፈለጉ ሄድላችኋለሁ። ግን ፋናን እውነት ነው የምልሽ፣ በጣም ነው የማመሰግናቸው። እሺ ሙልጌታ ኳስ ማቆም በሌለበት ሰዓት ነው ያቆመው፣ ፈጥኖ ነው ያቆመው ብለው ብዙዎች ይቆጫሉ፣ የእግር ኳሱ ቤተሰቦችም ያዝናሉ። እና እስቲ በዚህ ላይ ያለህን ስሜት አንተም ንገረን። በዚህ ላይ መሰለ አስራ ምናምን አመት ተጫወኩና አንዳንድ ገጠሚ ካሰልጣኝ የማትግባባው ነገር አለ። እኔ ጭቅጭቅ አልፈልግም። በነፃ ነው ወይ አስራት ማሰልጣኝ ነበር መንግስቱ ካሳሁን። አንድ ካሰልጣኝ ጋር እንደው ነፍሱን ይማርልኝና የአዲስ አበባ ምርጥ ብቻ ነው ከስዩም ጋር የምጨቃጭቀው። አንበል ስለመሆን ስዩም ጋር ተጨቃጭቀን ሌሎቹ ጋር አስራትም ግን አንድ ነገር ተፈጥሮ ጭቅጭቅ ሲፈጥርብኝ ደግሞ ይሄ አዱ አዳነ ቡና አስጨፈር ያለ አዳነ የኔ ወንድሜ ማለት ከኔ ጋር እንለያይ ሁልጊዜ አበሽቀዋል። ማታ አብረን ውለን ይዞ ነገ ሁለት ሶስት ጎል አገባበታል። እሱ የሚያስጨፍር በኋላ ምን አለብኝ አብዬ ዘርጋው የሚል ግጥም አውጥቶ ገና ስገባ አብዬ ዘርጋው አብዬ ዘርጋው ጀመር። ከዛ ይዤ ሁለት ጎል ሳገባ አስቶ ተው ይሄ ሰው እየተናገረች ትል። እኔ በቃ ከዛ በኋላ ጭቅጭ አልፈለኩ። ሁለተኛ በቃ ልጆችም ደግሞ ትላሉ የባለቤቴም ወንድም በቃ ይብቃ። ደግሞ ስራም ጥሩ ስለነበረኝ ቢጃይ ሱፐርቫይዘር ስለነበርኩ በቃ ያሉ በቃኝ። ከዛ ወደ እኔ ወደ ልጄን ለማሳከም ነው ሀሳቤ ወደ አሜሪካ ሄድኩ። እና ጥሩ ነው መቼም ደስ የሚል ጨዋታ ነው ያረክልን። ታድልሃል ጨዋታ በጣም ታውቃለህ። እናመሰግናሃለን ስለመጣ ደግሞ ጤና ጨምሮ ይስጥህ እንላለን። እሺ አሜን። በጣም ነው ማመሰግናለሁ። ምናልባት ደጋግመህ ስላልከን ማመስገን የምትፈልጋቸው ሰዎች ካሉ አሁን እድሉን ልንስጥህ። አዎ መጀመሪያ የማመሰግነው አብነትና ጀማል በእኔ ብዙ ለተውሎልኛል፣ በጣም ነው ማመሰግናል። ሌላው ኬኬ ከተማ መኮንን እውነት አሜሪካን ሀገር ለአንድ ደቂቃ ጠይቄው ነው ለአንድ ደቂቃ ቲኬት ስጠው እንኳ ሂድ ሂጂ እኔ አለው ጀግና ናንተ የኢትዮጵያ ጀግና ብሎ እንትል ያለኝ እዛ አሜሪካ ደም ሀገር ታየና ግርማው ድረስ ቅድም ነገር ያለው የዚህም የካሳንቺስ ማህበር ምናምን እነሱን አመሰግናቸው። አለማየሁና ደግሞ አይንዬ የሚባል አሜሪካን ሀገር በጣም ለእኔ ወንድሞች። እዛ ሀገር ደግሞ ሲሳይ ፈለቀ የሚባል በጣም ነው በቃ ድንግጫለሁ። መኪና ውጭ ቁጭ አሉ ሲያየኝ አለባበሴ ትክክል ካልሆነ ሂዶ እኔ ከአሜሪካ የመጣው ሰውዬ እሱ ከዛ ሀገር ልብስ ይገዛልኛል፣ በቃ ይወደኛል። እንደነሱ እንደ ማርቆስ ብዙ ሰው ወዳለው ጌታ ታዬ ምናምን እነሴ ወንድሞቼ ናቸው። ሌላ ምን አሜሪካን ሀገር አንተ ይሄ ሬዲዮ ይሄ ቴሌቪዥን በጣም ይታያል። የሚገርም ነገር ያወራ ተስፋ አለን ማለት ነው። እናንተም አሜሪካ መጣችሁ ማየት ጥሩ ነው። አሜሪካ የማይቀር ሰው የለም ይባላል። ማይ ተስፋ አድርጊ። ለማንኛውም ሙልጌታ ከበደ አክብረህን ስለመጣ ከልብ እናመሰግናለን። እድሜና ጤና ይስጥ። ከዚህ በላይ ሌላም ፕሮግራሞች ሰፊ ፕሮግራሞች ላይ ተገናኝተን እንጫወታለን። ሰላሙንልን ውድ ተመልካቾቻችን፣ ፋና ቀለማት አሁንም ይቀጥላል።